በኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበር። ቀይ ጋላ ጥቁር ሻንቅላ እየተባለ አንድ ሰው ከበርቴ የተባለ ሻንቅላ ጥቁር ባሪያ ቀይ ጋላ ደግሞ ዛሬ ኦሮሞ ይባላሉ ጋሎች ይባሉ ነበር። ቀይ ጋላ ጥቁር ሻንቅላ ያን ያዘ ነው ልጅነን የሚያገባ ልጅነህ ስጠይ ብሎ ሲሄድ ባሪያ ትገዛላታለህ ቀይ ጋላ ጥቁር ሻንቅላ በቀራል ሰጠ ጠረይሽ ገስቱ አምጥቶ ነው የሚሄደው ያለ ቁጭ ብላ እጇን ጉርሽጥ እየሞቀች በቀይ ጋላ በጥቁር ሻንቅላ ነው ምታድጋለች። በዚህ ምክንያት የባሪያ ንግድ አለ። እኔ ባይኔ አይቻለሁ ያደግኩበት ታሪክ ነው። ዛሬው ሁሉ የኢትዮጵያ ታሪክ ያንገፈግፈኛል ሳስበው። ደግሞ ምን ነበር አገዛዝ ያቺ ባሪያ ደግሞ ወንድ ባሪያ አለ እያረሰ እሷ እየፈጨች ይገረፉ ነበረ። መንደረኛው ተሰብስቦ ባሪያ የማይገርፍ ደግሞ ይሄ አገዛዝ አውቅም። ለምንድን ነው የሚገረፉት? ይደበድቧቸዋል፣ ያስሯቸዋል። ህጉ ነው፣ እየሰራ ነው። አልሰራም ያለ ይሽ እየፈጨች እየጋገረች የታዘዘች ሁሉ እያደረገች በወሩ ውስጥ የተወሰነ ቀን አለ። ዛሬ እገሌ ባሪያ የሚገርፍ ነው፣ ዛሬ እገሌ የገሊት ባሪያ ትገረፋለች። መንደረኛ ክበቡ ተብሎ እኔም መንደሩ ልጅ ቁጭ ብዬ ያለሁኝ ታማጋው መንደረኛ ሁሉ ወጥቶ ያች ባሪያ ትወጣለች ተቤት። አልከዳች፣ አልሰራም አላለች፣ ግን ህግ ነው። አቤት እገሌ ባሪያ ሲገርፍ ቀጥቀጧን የሚገዛ ያለ አያቸው አርጎ እኔ ራሴ የአይን ምስክር ነኝ። እድሜ ረጅም ነው፣ ዛሬ 90 ዓመቴ ነው። ምስክር ነኝ ለኢትዮጵያ ታሪክ። ከየት ነበር የሚመጡት ኦሮሞ? ዛሬ ኦሮሞ ነፃ የወጡቱ ከዚያ ሄዶ አፍኖ ያመጧቸዋል። በግድ እንዴ? ታፍኖ በግድ ታፍኖ በግድ። ሻንቅላዎች የሚሉት ሻንቅላ ደግሞ በጣሄ መግቢያ በሱዳን በቋራ እንቡልቡል የሚባል አለ። አሁን ጉሙዝ የሚባሉቱ ቤንሻንጉል የሚባሉት እነሱ ጥቁር ሻንቅላ የሚመጣበት ቦታ ነው። ቀይ ጋላ ኦሮሞ ነው የሚመጣ ያለ። ያቺ ኦሮሞ የተባለች ከገዛቻት ከመቤቷ እሷ 10 እጥፍ ታምራለች መልኳ። ነገር ግን ጉልበት አጥታ ጉልበታም ገዝቷት እመቤቷ ድስት ፊት ናት፣ እሷ ትገዛት ነበረ። ያቺ አማሪ ቆንጆ ናት። አራሲቱነን አፍነው ይዟት መጡ። ያቺ ጫቅላ በሌሊት ይዟት ሲመጡ አለቀሰች። ጫቅሏ ታለቀሰች፣ ሰው ሰምቶ ይመጣብናል ብለው ታንቀልባው አውርደው ተባህር ከተቷት። እንደገና ደግሞ ሌላ ቦታ ደግሞ ይዘው ሲሄዱ ከመንገድ ታለቅሳለች። አውጥተው አንገቷን አርደው ገደል ወረው ጣሏት። ታስይዘናለች ሌላ ሰው የተባለ እናቲቱ መጫትና ጡቷ እየፈሰሰ ሂጂ እየተባለች በጥፊ በጠመንጃ በሰደፍ እየተመታች አምጥተው ውሽት የተባለች ግርብረት አለች። ያች ውሽት የተባለች በዚህ እንዲህ አድርገው ሲያስሩ እንዲህና እንዲህ አታደርግም፣ እንዲህ ሲያደርግ ትነክሳለች። ውሽት ጥርስ አላት፣ እግር ትቆርጣለች። ግርብረት የባሪያ ማሰሪያ፣ የባሪያ ማሰሪያ። በተለይ ውሽትም ትባላለች። ጥርስ ጥርስ መጋዝ ያላት በእሷ ግጥም አድርገው ያስራቷል። ሄጅ ሲሏት እንዲህ ስትል ትወድቃለች፣ አይሰዳትም። ተነሽ ብለው ደግሞ በጥፊ ይሏታል፣ በክርን ይሏታል። እግሯ ተጎርዶ ተጎርዶ ያልቃል። ያጠባብ ግርብረት መንደረኛ ይመጣል። ዛሬ ባሪያ የሚገረፍ ነው፣ ወንድ ባሪያ፣ ሴት ባሪያ። አንድ እጁ በዚህ አንድ እጁ በዚህ በመጫኛ ታስሮ ሁለት እግሩ ታስሮ በዚህ አገትሮ ልቡ እንዳይመታ በልቡ ነው ጫንቃው 40 ይገረፋል። ቆርበቱ አብሮ እንትኑ ህጅራፉ ጋር ይነሳል። አባባባባባ የሚገለግል የለም። መሳቅ መንደረኛ ሁሉ ማጨብጨብ መሳቅ፣ ገላጋይ የለም። መንደረኛው ከቦ ለእነሱ ሰርግ ነው፣ ምሲባ ነው፣ ዘፈን ነው። ለእሷ ግን እየተገረፈች ነው ገሃነመ እሳት። ጠጉሯ የሚያምር ነው። ሌላ የሚገዛት ሰው ባሪያ አይደለችም እሺ ጨዋ ናት ብሎ አልገዛም ስለሚል ጠጉሯን ያበላሹታል። በመቀስ አንዱን ከፍ አድርገው ይቆርጣሉ፣ አንዱን ዝቅ አድርገው መልጠው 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 ይኸው የባሪያ ጠጉር አታያ ጠጉሯን ይላሉ። እንዲያ እያደረጉ ይሸጡ ነበረ። ሁለተኛ
ملاسوانن بشوه يجاك تقاطن يهو عمارنيا تب تب باريا أرا أجلس ونا تنيا يتباريانات أسرالي بلو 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 ستل أجوانا باريانات عمارنيا كتنا عجرت أي جزواتن ولا تشجعنا تسلمي بان إندي يادرغو يتوبيا هز بقف سوسي جزاء نبرة بزم